ደርምሽ በመጣ ኖሮ ዛሬ የተደረደርኩ አምባገነን ነበርም ሆነው ቀዳዳ ቁርሲን ሙዝ ነበር መበላው ሙሰይንም ሙዝ ነበር መበላው ተሪናፋ ደስ አለኝ ማለት ምንም ማቀው ታሪክ ይል ተኝታችሁ ስታበቁ ጥሩም ልጀምረው ጃዋር ቤተ መንግስ ከቀናው ፒኮኳን በተራው የሚተካበት እንሰሳ እንዳገኘ እየተወራ ነው። መቼም ይሄን ግለሰብ እንዳልሆነ ልባችሁ ነግሯችኋል። አው ሰሞኑን ከዚች ጦጣ ጋር ጓደኝነቱን አጥፎታል። ለመጀመሪያ ጊዜም የጃዊን አፍ ያዘጋች በማለት ለጦጣዋ አልፈታ ያሉት ፒኮካውያን ተካዎች አድናቆታቸውን እየቻሯት ነው። የሚፈሩትን በስድብ የሚገዙትን በዱላ ይባላል። አንዳንዱ የመመልኮስ ባህሪ ነው። የሽዋሽዋ ሰላባ ምልክቶች እየታየበት ነው። ለጃሬድ ቀሉን ትቶ ቀለኛ መሆን የጀመረ ሰሞን እንዲያድርጎት ነበር ይባላል። ለጃሬድም ነገ ተረኛ ለመሆን ተራ ያልደረሰው ተረኛ ከሆነ ሰነባብቷል። የማይሞላ ታክሲ የማይደርስ ሰልፍ የለም ይላሉ በረኞች። ስለዚህ ወጥሮ ተራን መጠበቅ ተረኛ ላይ ያርግ ይችላል። ይቺ ምክር ቢጤቱን ለያሬዶ ኬኛ ወደ ጦጢት ለመለስ እውነት ከፒኮክ ቢጋጠሙ ማን ያሸንፋል የሚሉም አልጠፉም። መጀመሪያ ስለ ጦጢትና ስለ ፒኮኳ ግጥሚያ ከማውጋታችን በፊት ፒኮክ አንበሳን እንዴት ለተራታዎች አለች ብሎ መጠየቅ ተገቢ ይመስለኛል። አንዳንድ የታሪክ ተማራማሪዎች እርጅና ነው የዝንብ መጫወቻ ከሆነኮ ሰነባብቷል። በዛ ላይ ፒኮክ ለማፍዘዝ ማን ብሏት የጻይ ፍንጣቂ ኮኖ የምትመስለው ስታጫውትስ ማን ያክላታል? ወሬ አይደበቅም። አንድ ተረኛ መሸታ ቤት ሙቅ ብሎት ሲዘባርቅ የሰማሁት ቻይናዎች ከፒኮክ ነው አሉ ስለሚስኪን ወገን የተማሩት። ምን አትሉ የሚበራ ስኒከር የሚያብለጨልጭ ነገሮች ካየን ያለንን ዘርግፈን ከመግዛት ማንንም እንደማይመልሰን። ጦጢት ግን እንዲህ በዋዛ መታረጅ በጨዋታ መትታለል አይደለችም። እንደውም ጦጣ አርጅቶና ጦጣ አርፎ ሲቀመጥ አይቻላውቅም። የጦጢት ችግሯ ጣፋጭ ነገር መወደዷ ነው። አይስክሬሙን ነጠቅኩ በላው ስትል ሰው ክፉ አይደለ እንቅ አድርጎ ያጠምዳታል። እስር ቤት የሆነ ቤት ይሰራላታል። አልመዶ አለማምዶም ትርኢት ያሳየባታል። የጦጣን መጨረሻ መተንበይ ቢከብድም ብዙ ጊዜ ግን መጨረሻዋ መሸጥ ነው። ለሌላ ሰርከስ ሰሪ ለሌላ ቲያትረኞች የመሆን እድሉ አሰፊ ነው። ፒኮክ ኩሩና አማላይናት እሷ እንዳታፈዝ ከፈለክ አትያት አይነህን ጨፍን። ለነገሩ ብዙ ጊዜ የማታወራው የማትከደዋ ሽዋሽዋ የማትሰራዋ ጦጢት ሳትሻል አይቀርም። ፒኮኮቹማ ከጠራራ ፀሐይ በላይ እያቀለጡን ጥላ እየፈለግን ከመጣን ሰነባበትን። መቼም አይናችን እስኪታወር ብልጭልጩን አንመለከት። ኢቢኤስ ራኬብን ቻይና ስልኮ ሃይኮፒ እንዳሰራ ተመለከትን። ድፍረቱ ቆይ በስንቱ እንታለል። መቼም ኮፒና የቻይና ነቃ መለየት አይችሉም ብሎ ተመጻድቆ እንዳይሆን። እድሜ ለኢሃዲግ ምን ኮፒ ያልሰራው ነገር አለ? መንገዱንና ቀውን ተወ ካድሬ በየአይነቱ በሳይዛችን መጠን ስሞል ሚዲየም ላርጅ አድርጎ 29 አመት አልብሶናል። መንግስታችን እኮ ከመርቀቁ የተነሳ እውነትን ራስዋን ቻይና ልኮ ሃይ ኮፒ ያሰራ ለማታዊ ጀግናችን ነው። ታዲያ ለኛ ለሃይ ኮፒው ትውልድ ራኪን ከኮፒው አመለየት የሰከንዶች ስራ እንደሆነ ኢቢኤስ ሳይወቀርቶ ነው። ያሳዝናል። ደግሞ አንገት ላይ ምልክት አይወድም አሉ። ጥሩ ታዲያ ምልክቱን ድግሶች ለምን ይወዳል ማለቴ እናቱ ፋሲካና መስቀልን። መቼም ፍራንካን ያስበልጣል እንደማትሉኝ እገምታለሁ። የአንገቱን ምልክት ነገር ውሸት ያርገው ይያልን ወደ ራኬብና ኢቢኤስ ያላለቀ ፍቅር سنመለስ። መቅደስን መቅደስ አስመስሏት ራኬብንም ተሰናበቷት። መቼም ያሳደጉት ልጅ ነውና ነገሩ ልጅ ሲያድግ የራሱን ጎጆ መቀለስ አለበትና
እንዲቀልስ ማበረታታት ተተኪውንም ራሱን ሆኖ እንዲያድግ መኮትኮት ሳይሻል አይቀርም። ቤት ይታፈሰ ሙዝን እንደ ነፍጠኛ ማየት እንደማትፈልግ ለሰይፉ አጫውተዋለች። ስለ ሙዝ ልምዱ አስተናገር ቀንና ለሊት ላመታት ወዳጅ ነበርን። ባለውለታይ ነው በችግሬ ጊዜ ራቤን አስታክሶልኛል። ከቅርብ ጊዜ በኋላ ግን ተደባብረናል ተሰለቻችን። መቼም ዩኒቨርሲቲ የገባ ሰው የምትለው ይገባል። እኔም ማካሮኒ ጋር እስከዛሬው ቀን ድረስ ጥለን መኮሮኒ ካምፓስ አትብላ ፍትፍት በለው። በዛ ሰቅጣይ ጭልፋ ጨልፈው ሳህነ ላይ ሲዘረግፉት በህልም ራሱ ይመጣል። ቤቲም ሙስሊም ነኝ ባለችው አንደበት ፍቅር አላቂ ነው ባረግኝቱ እንዲሉ ኤልቲቪንም ጉድባይ 60 ሺህ ብር አብይም በማለት ከተሰነባበተች ሳምንታቶች ተቆጠሩ። ይቅናሽ ወደ ሙዛለምም ደግሞ ይመለስሽ ምኞታችን ነው። የፈረደባት ሸገር ላንቀው አደርቆ በሯ ላይ ፋፏቴ ተሰራላት አሉ። ከመር ግን ከበሯ ደጃፍ የተሰራው ፋፏቴ እንዴት ያምራል ጃል። ቀለሙ ወደ ላይ ሲወጣ ሲምዘገዘግስ ስጋቴ ላንቀው ይደረቀው ከንፈሩ በውሃራብ ይወሸቦ ነዋሪዋ ጠጥቶት እንዳይጨርሰው ነው። ለነገሩ ብዙ የደለው የድሮ ባለ ጊዜ ነው ከተማውን የሞላት። ዱባይ ከመጓዝ አድኖታል ገብቶ መንፈሱን ማደሻ አግኝቶ ነው። ደሃን እናቱም ካደገ በኋላ ተወደውም አሉ። ላንቀው ደረቀውንስ ማን ማየት ይፈልጋል አያምርማ። መቼም እንደ ድሮ ተረኞች ኬክ በመሪ እንዳለምናት በሉም እንደማትሉን ተስፋችን ነው። ያ ቤተ መንግስት ግን የሆነ መጋረጃ ወይም ወንፊት ያለው ይመስለኛል። ደሃን የሚያጠል ደሃን የሚጋርድ ወይስ እድላችን ይሆን? የገቡት ሁሉ ከመግባታቸው በፊት የጫኑትን ድልት አድርገው በእውነት ፋንታ ቅዠትን ይጭናሉ። ከዛማ ደግነቱ ያለው ከፍሎ በሚገባው ገቢ ተሰብስቦ ላንቃችንን የሚያርስ ቧንቧ እንደሚሰራልን ቃል ተገብቶልናል። እሷንም ያሳጣን ነው ጃል። ለፓርኩ የተደረገውን ጥረት ለኛም እንደማይነፍጉን እየተመኘን ለተደረገው ጥረት አድናቆታችንን ሳንገልጽ ማለፍ አንፈልግም። በጣም ያምራል። በተለይ ውሃ ግንተን ጥማችንን አርክተን ገብተን ያየነው ለት እጅግ በጣም እንደሚያምር ሳይታለም የተፈታ ነው። ጣና ውሃን ከማቆር እንቦጭ ማቆር ከጀመረ ሰነባብቷል። ይኸው እንቦጭ ተፋተው ስንል ሰሞኑን ደግሞ ጭራሽ ለጥ ብሎ ያላሰብተኝቶበታል። እኔም ምለው የተገዙት ማሽኖች ኮሮና ከገባ በኋላ እነሱም ቤት እንዲቀመጡ ተወሰነባቸው ይሆን? አይቻቸው አላቅም። በዛ ላይ ዲያስፖራው ቋጥሮ ያዋጣው ንስብር በእንቦጭ ስም ተስፋፉበት እንዴ? አንድ የባህር ዳር ወዳጄ ስለ ጉዳዩ ያጫውተኝ ላጫውታችሁ። የኔ ቢጤ ለማኝ ብቻዋን ስትለምን ከጎኗ ያለችው የሷ ቢጤን ትመለከታለች። ገበያዋ ጦፎ ታያለች። ምን ከኔ የተለየ ነገር አድርጋ ነው ብላስ ትብሰለሰል ቆይታ አንድ ነገር ከጇ ላይ ታያለች። የፈረደበት ልጅ ብዙም ሳትቆይ ከአንዱ ከሷ ቢጤ ወንድ ልጅ በአመቱ ከነቃጭሉ ዱብ አድርጋ ክለቡን በፍጥነት በመቀላቀል ሽቀለዋን ከጎረቤቷ እኩል ማድረግ ቻለች። እንቦጭም በጣና ለካድሬዎች የተወለደላቸው ወንድ ልጅ ከነቃጭሉ ነው ይባላል። ያስለቅሱበታል፣ ይለምኑበታል። መቼ እንቦጭን እንደ አረም ተመለከቱት? ምርጥ መቋቋሚያቸው ከሆነ ሰነባብቷል ብሎኝ ይርፋል። አረም መቼ ቀልድ ያውቃል? የማይሞላ ሆዳቸውን ለመሙላት ሰውን ሲያስለቅሱበት አድርቆ እንዳያስቀረው ይፍሩ። ይቻገር እኮ ያላፈራቸው አይነት ጉድ የለም። አባይ የቀኝ እጁን እንዳያጣና ደግሞ ሌላ ጦስ ውስጥ እንዳይከተን በእንቦጭ ስም አትለምኑ፣ አይነፋም። ባይሆን ሌላ ማስለቀሻ አመቻቹ። መንግስት እንቦጭን ችግኝ እየመሰለው ነው እየኮተኮተው ያለው ወይስ ሁሉም ስራ ያውጣው ተባለ? ትግራይ አደይ ምርጫ ልታደርግ ነው አሉ። 27 ዓመት አስተምረን ለወግ ለማድረግ አብቅተን ከሸገር በሰላም ከሸኘ ነው ይኸው 3 ዓመት ደፈንን። ስለ ባህሪው ለእናንተ መናገር ጉንጭ ማልፋት ነው። ምርጫ በጣም ይወዳል። አንደኛ ስለሚወጣ፣ ሁለተኛ እንኳን አይወድም። የሸዋን ትግስት ይስጣችሁ ነው የምንለው። ሚሊዮን እንደ ሙሴ እድለኛ ነው። ሙሴ ከሞትና ከግብጽ በረሃ በፈርዖኑ ነው ከወደቀበት የተነሳው።
አድጎም ባሳደጉት ላይ እጁን ያነሳው ዛሬ እንዲህ ለያዥ ለገና ያስቸግሩትን ያለኛ ምርጥ ዘር የለም ብለው የሚደነፉቱን አይሁዶችን ነጻ ያወጣው በሚሊዮን አብይ አህመድ ነጻ ካወጣን እኛስ እንደ አይሁዶቹ ሁሉ ላፈር እንደማንል ምን ማስተማመኛለን? ሰው አትናቅ ወዳጅ የወደቀው ተነስቶ ቤተ መንግስት ይገባል። የነጋበት ተረኛ በተራው የቤተ መንግስት በር ጠራጊ ይሆናል። ማን ያውቃል? የጣለን መንግስታችን እኛንም ማንስቶ ያሳድገን ይሆናል። ምኞት አይከለከል። አይነጋም ወይ ብሎ አይደል ቴዲ አፍሮ ነክቶ ብርሃኑን ሳነው እየጨለመ የመጣው ብቻ ወገዴ አልቆረጥኩም ተስፋ የምንማርበትን ስድብ በየአይነቱ በኮሜንታችሁን ተጠብቃለን። በሌላ ወሬዎች እስከማገኛችሁ ድረስ Thank you.